የሚያሳያችሁ ቦታ ደግሞ መግዛት የፈለጋችሁን ብዙ ሰፊ ቦታ ያልተሸጠ ቦታ ምናምን አለ። ሁላችሁም መግዛት መስራት ትችላላችሁ። አብራችሁኝ እስከ መጨረሻ ከኔ ጋር ሆኑ። ውድ ጓደኞች ስደት ከወጣችሁ ካልቀረ አንድ ነገር ገዝታችሁ መስራት ግድ ነው። አያችሁ ይሄ ሁሉ እየተገዛ እየተሸጠ ቤቶች እየተሰሩ ነው። አሁንም ትርፍ መሬት አለ፣ የሚሸጥ መሬት አለ። ጨሮቆ ባህላባ ማለት ነው። ያው ከተማ ሆናል። ሁሉም እየተሸጠ አሁን ከተማ ሆናል። ደግሞ ከተማ ዞን ሆናል ማለት ነው። እና ይሄ ነው አሁን ዱባይ ነው አለችው። ያው ላፍታ ምን ብላ እዛ ሆና ይህን ሳቢ ሰርታለች፣ ለእናቷ የመኖሪያ ሰርታለች። እና እንደምታዩት ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ነው ስደት እንዴት ይዟችኋል? አልሐምዱሊላህ እኔ ያው ባለው ነገር በሀገሬ ተደስቼ ዘና ብዬ እየኖርኩ ነው። እና እንዴት ናችሁ? ሁላችሁም በጣም አመሰግናችኋለሁ፣ በጣም ወዳችኋለሁ። ከኔ በላይ ፈጣሪ ውደዳችሁ። እውነት ያው በዚህ ሳምንት ቪዲዮ አለቀኩም። ምን ሆነሽ ነው? ለምንድን ነው ቪዲዮ ማትለቂ? ምን ሆነሽ ነው ከዩቲዩብ የጠፈሽው? የምትሉኝ በኢሞ በዋትስአፕ የሚታቁ ደውላችሁ የምትሉኝ ሁላችሁም አመሰግናቸው። ያናይል እኔን ታ የሚያስብልኝ አለ፣ ያናይል እኔ የሚወደኝ አለ። እውነት በጣም ነው ደስ አለኝ ማለት ነው። አንድ ሳምንት ሙሉ ቪዲዮ አለቀኩም። ያኔ ምክንያት ነበረኝ። ዩቲዩብ ደግሞ ያው አንዳንድ ቪዲዮ ሲናይ ቀላል ይመስላል፣ ጣጣው በጣም ከባድ ነው። ጣጣው በጣም ብዙ ነው። ለአንድ ሳምንት ቀጥቶኝ ነበር። ምን እንደሆነ አላውቅም። ብቻ ከዚህም በፊት ዱባይ ሆኜ የለቀኩ ቪዲዮ ነበረ። የሆነ የወንድ ቦርሳ የጠፋበት ምናምን የምናምን ብዬ አንድ ሰው ቦርሳ ይጠፋል እየን ጠፍቶት ነበር። ከዛ አንድ ጓደኛችን አገኝተ ነበር። ይሄ የሰው ሀቅ መመለስ አለበት እና ይሄን ልጅ የሚታውቁ ብላ ቦርሳው ማታወቂያ ነው፣ ማታወቂያና የብር ቡክ ምናምን ነገር ነው እና ይሄን ቡክ ልጁን ማለት ነው ማታወቂያ ምናምን አሳይተ ነበር ቦጣካ የዚህን ልጅ ባለቤቱን ካገኛችሁ ደውሉ ብላ ቁጥሩ ማስቀምጣ ነበር። በዋትስአፕ ነው ያ ቪዲዮ ደረሰኝ እና ሼር አርጉ ሲላለች እኔም ሼር አደረኩኝ። ያኔ ማለት ነው ቆይቷል። ከዛ አሁን ደግሞ ያኔ ያቆየ ነገር አሁን ፕራይቬት ነው። የሆነ ነገር የሚባል ነገር አለ፣ ብቻ አላውቅም። እስክራት ይባላል፣ የሆነ ነገር አለ። ከባድ ቅጣት ነው፣ ከባድ ነው ማለት ነው። የዩቲዩብ ጥሩ አይደለም እና ለአንድ ሳምንት ቀጣኝ እንደዚህ አይነት ነገር ሁለተኛ ደግሞ ከደገምሽ ቻናልሽ ይዘጋል የሚል ማለት ነው። የገረመኝ እኔ ምንድን ነው መጥፎ ነገር የለም፣ ሰውን የሚጎድ ነገር የለም፣ ብቻ ምንድን ነው ብዬ በጣም አሳሰበኝ። ብቻ ምንም አይደለም፣ ይሄ ማስጠንቀቂያ ነው። ግን ለአንድ ሳምንት ቪዲዮ ማልቀቅ አትችይም ማለት ከዛ ያው እንደዛ ብዬ ነው ያላካኩት። እንዲህ ሆኜ ነው ይላችኋለሁ። ያው ቁጥር ምናምን በዚህ አጋጣሚ ደግሞ የሚነግራችሁ አዳዲስ ቻናል አዳዲስ ዩቱበር የሆናችሁ የሰው ቁጥር ምናምን ዩቱብ ላይ መጀመሪያ ላይ አታስቀምጡ። ማታወቂያ የሚመስል ነገር ቦጣቃ የሚመስል ነገር ሼር አታድርጉ፣ ቪዲዮ አትስሩ። ጥሩ አይደለም። ላከ ቆይቶ ይቀጣችኋል። ቅጣቱ ከባድ ነው ደግሞ ለዩቱብ ጥሩ አይደለም። እና ቁጥራችሁ ምናምን ፊት ለፊት ለቪዲዮ ላይ አታስቀምጡ። ብዙ ነገር አሁን በዚህ ደርሶብኝ ነው ተማርኩም። መጀመሪያ አላቅም። የሆነ ቦርሳውን ያገኘችውን ቦርሳ ልጅቷ ከፍታ እያሳየች ነበር፣ እንትን ቦጣቃውን ማለት ነው። የብር ቦጣቃ አለ፣ ማታወቂያ አለ። ያ የባለቤቱ ሀቁ እንዲመለስ ነው። ይሄ ቦጣቃ ከሌለ ሀውያ ማለት ነው። ሀውያ ከሌለው ሰውየው ለምሳሌ አገር ቢገባም አይችልም፣ እስር ቤት ነው የሚገባው። የትም ብራመድ ምንም ማድረግ አይችልም፣ እስር ቤት ነው የሚገባው። እና ያለ ቦጣቃ ያለ ማታወቂያ አስቡ፣ ታውቃላችሁ። ለዚህ ማታወቂያ ባለቤቱ መገኘት አለበት በማለት ነው ልጅቷ ሼር አደረገችው። እኔም ደግሞ ለዩቱብ ችግር እንደሆነ አላውቅም፣ እኔም ሼር አደረኩ በቻናል ላይ። ያ ነው አሁን ያቀጣኝ ማለት ነው። ቪዲዮን ሪሞቭ አርግቶኛል፣ ዩቱብ ሪሞቭ አርግቶ ከዛ ባስ ለሳምንት ቀጠረኝ። ወይኔ ለሳምንት የሚቀጥረኝ ነው ምን አርግቼው ነው? ብቻ ዩቱብ የሚመስለው እንደዚህ አይነት ነገር ሲያይ ቁጥሩ የሆነ ነገር ነው የሚያስበው ዩቱብ ማለት ነው። በጣም ከባድ ነው ዩቱብ ማለት እና ሰርቃችሁ እንትን የምትፈትሹ ይመስላል፣ የሆነ ፖሊስ የሚፈትሽ የሆነ ነገር ይመስላል። ቁጥር እንደዚህ አይነት ሀብያ ምናምን ሲያይ ጥሩ አይደለም፣ ላከ ይቀጣል አሉ። ብዙ ነገር አሁን ነው የተማርኩት ደርሶብኝ። ለዛ እናንተ ተጠንቀቁ፣ ቁጥር ምናምን ሀውያ ምናምን ቪዲዮዎቹ ላይ ደግሞ መጀመሪያ ላይ ቁጥር ስልክ ቁጥር ምናምን አታስቀምጡ፣ ጥሩ አይደለም እና ለዚህ መጣፎት ይላችኋለሁ። ቻናሌን ደግሞ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። ጥሩ ጥሩ ነገሮችን ይዤላችሁ ካች እላለሁ እና ይዤላችሁ ካች እላለሁ በቅርቡ አሪፍ አሪፍ ነገሮችን ማለት ነው። እስከዛው ሼር ሰብስክራይብ ማድረጋችሁን እንዳትረሱ። አሁን ደግሞ የተወሰነች ትንሽ እንትን
አጎበኛችኋለሁ። እናንተም ሰው ሀገር ላይ ሆናችሁ ደግሞ ጠንክራችሁ ሰርታችሁ አንዳንድ ነገር ማዝ መስራት ሀገር ቤት ውስጥ ለእናታችሁም ለቤተሰቦቻችሁም ቦታም ገዝታችሁ ቤት ከሌላት ቤት መስራት እንዳለባችሁ ጥሩ ጥሩ ቦታዎች እዚህ ሰፈር ደግሞ እንዳለ አንዳንድ ነገር ወደዛ ዞር ዞር ብዬ ያሳያችኋለሁ። የሚያሳያችሁ ቦታ ደግሞ መግዛት የፈለጋችሁም ብዙ ሰፊ ቦታ ያልተሸጠ ቦታ ምናምን አለ። ሁላችሁም መግዛት መስራት ትችላላችሁ። አብራችሁኝ እስከ መጨረሻ ከኔ ጋር ሆኑ። አሜን። ውድ ጓደኞች ስደት ከወጣችሁ ካልቀረ አንድ ነገር ገዝታችሁ መስራት ግድ ነው። አያችሁ ይህ ሁሉ እየተገዛ እየተሸጠ እየተሸጠ ቤቶች እየተሰሩ ነው። አሁንም ትርፍ መሬት አለ፣ የሚሸጥ መሬት አለ። ጨሮቆ ባህላባ ማለት ነው። ያው ከተማ ሆናል። ሁሉም እየተሸጠ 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 እንደምታዩት መጥቻለሁ። የጓደኛዬ ቤት ማለት ነው። እና ትልት ገቢን አልገባ አላልሽም? ቆይ ቀይጨ እመጣለሁ። እና ይሄ ነው አሁን ዱባይ ነው አለችው። ያው ላፍታ ምን ብላ እዛ ሆና ይሄን ሳቢስ ሰርታለች፣ ለእናቷ የመኖሪያ ሰርታለች። እና እንደምታዩት ነው ማለት ነው። ሁላችሁም አንዴ ከወጣችሁ ጠንክራችሁ ሰርታችሁ ቦታ ይዛችሁ እንደዚህ አንዳንድ ነገር መለወጥ መስራት ያስፈልጋል ማለት ነው። እና በጣም የሚወዳት ጓደኛዬ እዛ ሰፈር ነው የገዘችው ቤት የሰራችው ለእናቷም ለኪራይ ሰርቪስ ምናምን ማለት ነው። ውድ ጓደኞች ስደት ከወጣችሁ ካልቀረ አንድ ነገር ገዝታችሁ መስራት ግድ ነው። አያችሁ ይህ ሁሉ እየተገዛ እየተሸጠ እየተሸጠ ቤቶች እየተሰሩ ነው። አሁንም ትርፍ መሬት አለ፣ የሚሸጥ መሬት አለ። ጨሮቆ ባህላባ ማለት ነው። ያው ከተማ ሆናል። ሁሉም እየተሸጠ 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 አሁን ከተማ ሆኗል። ደግሞ ከተማ ዞን ሆኗል ማለት ነው። ስደት ላይ መልፋታችሁ ካልቀረ አንድ ነገር ገዝታችሁ አንድ ተወሰነ ቦታ ገዝታችሁ አንድ ነገርን እቺ የሚታክል እንኳን ጣል አርግታችሁ አሳጥራችሁ ከዛ በኋላ ደግሞ ብዙ ብር ትሸጣላችሁ ለትርፍ ማለት ነው። እና ደግሞ መኖሪያ ለማድረግ ከፈለጋችሁም ደግሞ የፈለጋችሁትን አሪፍ ቤት ትሰራላችሁ ማለት ነው። ይሄ እንዳለ የተሸጠ ነው። ተገዝቶ ተገዝቶ ይታጠራል፣ ተገዝቶ ተገዝቶ ይታጠራል። ሀላባ ማለት ነው። ሀላባ ቁሊቶ ከተማ ሆናለች እንዳለ ማለት ነው። አሁን ደግሞ አሳያችኋለሁ። አንድ ጓደኛ የሚወዳት አለች እዛ ዱባይ ማለት ነው። አሁንም ዱባይ ነው አለችው፣ ግን ያው ቦታ ገዝታ ለእናቷ ቤት ሰርታ ሰርቪስ ሰርታ አሁን ኪራይ አስገብታለች ማለት ነው። በቃ መውጣት መስራቱ ካልቀረ እንዲህ መለወጥ ነው እንጂ ለማንኛውም ወንድ ጀንጅ ናችሁ የምትቀልቡ ማለት ነው። እና በደንብ ከዚህ ተማሪዎ ትርፍ ቦታ ምናምን ነገር አለ እና መውጣታችሁ አንድ መስራታችሁ ካልቀረ ደግሞ ሰርቶ መለወጥ ደስ ይላል። አንድ ቦታ መያዝ ደስ ይላል ማለት ነው። ለዛ የሰራችሁትን ብራችሁን ቋጥራችሁ አንድ ቦታ ገዝታችሁ አሳጥራችሁ ለትርፍ ከፈለጋችሁ ትሸጣላችሁ፣ መኖሪያ ከፈለጋችሁ ትሰራላችሁ። እንደዚህ ነው። 500 ካሬ እኛ ጋር አሁን እስከ 200 ሺ 300 ሺ ነው። እዚህ አካባቢ ከተማ መሀል ነው ይሄ አሁን። እና መጀመሪያ ድሮ ጊዜ 80 ሺ 90 ሺ 100 ሺ ምናምን ነበር። አሁን ጊዜ ያ ውድ ሆኗል ማለት ነው። እና እንደዚህ ነው ምላችሁ። እና ይህን ይመስላል እንዳለ ከተማ ሆኗል። በጣም ነው ደስ የሚለው። እናንተም ቦታ ያዙ እላችኋለሁ ውድ ጓደኞቼ። እና ከትምህርት ነው የምትመጪ? ስንተኛ ክፍል ነሽ? ጎበዝ። የዘክዬ መጋዘን የቱ ጋ ነው? በዚህ እንደዛ ነው። መንገዱ እኮ በቃ ጠፋብኝ። መሬቱ ተሰርቶ ቤት ተሰርቶ ታጥሮ ታጥሮ ድሮ ሊያቅ ነበር። ችግር የለም ምን ሄዳል። ሂጂ፣ ቤታችሁ ሩቅ ነው ቅርብ? ጎበዝ፣ በቃ ጠንክረሽ ተማሪ እሺ። እና በጣም ደስ ይላል ይሄ ቦታ። መጀመሪያ ገጠራማ ቦታ ነበር፣ እንትን ነበር ማሳ ነበር፣ በቆሎ የሚዘራበት ማሳ ነበር ማለት ነው። አሁን ምን የመሳሰሉ መኖሪያ ቤቶችም ተሰርተዋል። በቃ እንደሚታዩት ነው ማለት ነው። በጣም ነው ደስ የምለው። ይህ ሁሉ ብዛቱ ስደት ላይ ያሉ ገዝቶ ገዝቶ ሰርቶ ሰርቶ ያሳጠረ ነው። እና ሀላባ ከተማ እንዲህ ተለውጣለች፣ እንደ ድሮ አይደለችም ማለት ነው። እና ሁላችሁም እንደዚህ አድርጉ፣ ገዝታችሁ ቦታ ያዙ እላችኋለሁ ውድ ጓደኞች።
የጓደኛ ቤት ነው እየሄድኩ ያለሁት። መስመሩ የራሱ እኮ መንገዱ የራሱ ጠፋብኝ እኮ። ወይኔ መንገዱ የራሱ ጠፋብኝ። እውነት ድሮ አውቅ ነበር። ለእናቴም ደግሞ ዘመድ ነች እናቷ። እነሷ ልጅ ደግሞ ጓደኛ አይነች፣ ዱባይ ነው የምትገኘው። እነሱ ቤት ነው የምሄደው፣ ግን መንገዱ ጠፋብኝ። መጥቼ አላውቅም እዚህ ሰፈር። እና በዚህ ነው መሰለኝ ብቻ ወይ እመጣለሁ። እና ይኸው እንደምታዩት መጥቻለሁ፣ የጓደኛዬ ቤት ማለት ነው። እና ትልት ገቢ ነው አልገባ አላልሽም? ቆይ ቀይጬ እመጣለሁ። እና ይሄ ነው አሁን ዱባይ ነው አለችው። ያው ላፍታ ምን ብላ እዛ ሆና ይሄን ሳቢስ ሰርታለች፣ ለእናቷ የመኖሪያ ሰርታለች። እና እንደምታዩት ነው ማለት ነው። ሁላችሁም አንዴ ካወጣችሁ ጠንክራችሁ ሰርታችሁ ቦታ ይዛችሁ እንደዚህ አንዳንድ ነገር መለወጥ መስራት ያስፈልጋል ማለት ነው። እና ይሄን ይመስላል። ይሄ ደግሞ ሽቁን ነው ያኔ ትከራያላችሁ፣ ከዛ በወር ደግሞ የተወሰነ ለውጭ ምናምን ይሆንላችኋል ማለት ነው።